በተጠባቂው የአፍሪካ ህብረት የመሪዎች ጉባኤ የተባበሩት መንግስታት ዋና ጸሐፊ አንቶኒ ጉቴረዝን ጨምሮ የተለያዩ ሀገራትና ተቋማት መሪዎች እንደሚሳተፉ የውጭ ጉዳይ ሚኒስቴር በሰጠው መግለጫ አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዶክተር መለስ ዓለም በሰጡት መግለጫ በ37ኛው የአፍሪካ የመሪዎች ጉባኤ 34 የአፍሪካ ሀገራት የዓለም አቀፍና ቀጠናዊ ድርጅት መሪዎች እንደሚሳተፉ ገልጸዋል። በሚቀጥሉት ቀናት የሚሳተፉት ሀገራትና ተቋማት ቁጥር ሊጨምር እንደሚችልም ጠቁመዋል። አፍሪካ ህብረት ስብሰባ ሊካሄድ ጥቂት ቀናት ነው የቀሩት። እስካሁን ወደ 34 ሀገራት መሪዎች እንደሚሳተፉ አረጋግጠዋል። ከዚህም ውስጥ 24 ፕሬዝዳንቶች፣ አንድ ንጉስ፣ 5 ምክትል ፕሬዝዳንቶች፣ 2 ጠቅላይ ሚኒስትሮች፣ እንደዚሁም በመሪዎች የሚወከሉ 2 የውጭ ጉዳይ ሚኒስትሮች ይኖራሉ። በዚህ ስብሰባ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ፣ የኢጋድ ዋና ጸሐፊ ክቡር አምባሳደር ክቡር ዶክተር ወርቅነህ ገበየው፣ የአረብ ሊግ ዋና ጸሐፊም ተሳትፎ ያደርጋሉ። ከስብሰባው ጎን ለጎን ኢትዮጵያ 2 አጀንዳዎች ላይ የጎንዮሽ ስብሰባዎች እንዲካሄዱ ኃላፊነት ወስዳ ሀሳቡን ማመንጭታ ዝግጅት አድርጋለች። አንደኛው harnessing digitalization for transformations በሚል ርዕስ የሚካሄድ ነው። ሁለተኛ አፍሪካ can be self sufficient climate smart solution and collective actions for food system transformations የሚል የ2024 የበጀት ዓመት የውጭ ግንኙነት ስራችን ላይ እናደርጋቸዋለን ብለን ከያዝናቸው ጉዳዮች አንዱ ኢትዮጵያን ተደማጭነት ተጽዕኖ ፈጣሪነት ማረጋገጥ ነው። አጀንዳ መቅረጽ በተቀመጠልን አጀንዳ መሳተፍ ብቻ ሳይሆን አጀንዳዎችን እየቀረጽን ለአፍሪካም ለዓለምም የሚረቡ የሚጠቅሙ አጀንዳዎችን ልምዶቻችንን ከሌሎች ምንወስዳቸው ልምዶች እንዳሉ ሆኖ ከኢትዮጵያ ሊወሰዱ የሚችሉ በጎ ልምዶችን ሌላው ዓለም እንዲገነዘባቸው እንዲረዳቸው እና እንዲረዳቸው የማድረግ ስንሰራ ቆይተናል። ስለዚህ የዛ አካል ተደርጎ ሊወሰድ የሚገባ ነው። በሌላ በኩል የኢትዮ ጅቡቲ ግንኙነት የተመሰረተበትን 127ኛ ዓመት በትላንትናው ዕለት በጅቡቲ በደማቅ ሁኔታ መከበሩን እንዲሁ በመግለጫው ላይ አንስተዋል። ባለፈው ሳምንት ኢትዮጵያና ሩሲያ ደግሞ ግንኙነታቸውን የበለጠ ለማጎልበት የሚያስችላቸውን የፖለቲካ ምክክርና የቢዝነስ ለቢዝነስ መድረክ ማከናወናቸውን ቃል አቀባዩ ገልጸዋል። ኢትዮጵያ የኢኮኖሚ ዲፕሎማሲ የሚያሰፉ ስራዎችን አጠናክራ እንደምትቀጥልም ተቆመዋል። አፍሪካ ህብረት ስብሰባ ሊካሄድ ጥቂት ቀናት ነው የቀሩት። እስካሁን ወደ 34 ሀገራት መሪዎች እንደሚሳተፉ አረጋግጠዋል። ከዚህም ውስጥ 24 ፕሬዝዳንቶች፣ አንድ ንጉስ፣ 5 ምክትል ፕሬዝዳንቶች፣ 2 በኢትዮጵያ ባለብዙ ወገን ዲፕሎማሲ እንቅስቃሴ ውስጥ አንድ ትልቅ እርምጃ ተደርጎ የሚወሰደው የብሪክስ አባልነት ነው። ኢትዮጵያ ለመጀመሪያ ጊዜ እንደ ብሪክስ አባል ሀገር ተሰብስባለች። ከሌሎች እህት ሀገሮች ጋር ሞስኮ ላይ የነበረ ነው። ይሄ ትልቅ ስኬት ተደርጎ መወሰድ አለበት። አሁን በእጃችን ስላለ አቅልል ላይ ማንችልም። ይሄ ተቋም ጥቂት አመት ከኛ ፊት አባል የሆኑ ሀገሮች አሉ። አሰራሩን በደንብ ማወቅ ያስፈልጋል። የቴክኒክ እና የተቋማዊ ሁኔታውን በተመለከተ ተጨማሪ ግንዛቤ ያስፈልጋል እና ለዛም ይሆን የቴክኒክና የተቋሞች ዝግጁነት እንዲኖር ማድረግ ያስፈልጋል። ስለዚህ ኢትዮጵያ ሰጥቶ በመቀበል መርህ ከተለያዩ ሀገሮች ጋር በተናጠልም ሰራለች። ከዛ በተጨማሪ ደግሞ እንደዚህ አይነት መድረኮችን በመጠቀም ትሰራለች። ከምንም በላይ አገራችን የብሪክስን አዲስ ልማት ባንክ እንድትቀላቀል ድጋፍ እንደሚያደርጉ ገልጿል። ይሄ ትልቅ ነገር ነው።